سلام سلام قدوسان بعالم زوري الله ارتراويان ايتوبياويان انديت ناچو سلام ناچو پروفيت مسفن عالمو كنبي تاسنا كچبان چاگار انا مننگنيو بگيون عالم اقف يتامرات بيتا كريستيان يگيون عالم اقف يتامرات بيتا كريستيان اديسو بوتا مملكة VIP فلفيت يدرسن بطن بوتا لناس گوبنياچو ودنان تمتن عالنا هلاچو مستي بمايت من درسو يدرسو يميلو نجر لمردات ايو زار فيتاچو متنال زابر زمناچو نيبارك كجيون عالم اقف يتامرات بيتا كريستيان نبي تاسناكش بانچانن كنبي مسفن عالمو گار ماگلگل زاري رغمو بيتا كريستياناچن يت انددرسچ بمن اينت هنيتا وست اندالچ لناس گوبنياچو بفيتاچو متنال ايين ياياچو قدوسان گيتان اندات اندتاكبرو بقرروم نجر كگوناچن تقومو لناس اياچو ودنال تبارك بزي ساعات وده في تاچي متانا وهون يالنبت بوتا يا بيتا كريستياناچن اديسو يا مملكة بوتا زالاين يالنو وده 3000 سو يميزادراش نو وده 3000 سو يميزادراش نو انا بزي بوتا لا نگنيالن دوسان بتام اغزابير يردان ياگزن ازي درسنال بتام بزو አብሮ መስራትን የሚጠይቁ በዚህ ቤተ ክርስቲያን በጣም ብዙ ነገሮች አሉ። ይሄው እንደምታዩ እንግዲህ አዳራሹ ይሄን ይመስላል። መድረኩ ይሄውና የእግዚአብሔር ሰው እንደተናገረው በቀጣይነት በጣም ብዙ የሚሰሩ ስራዎች አሉ። በዚህ ቤተ ክርስቲያን ውስጥ ኦሬዲ ጀምረናል። እየተሰራ ያለ በጣም ብዙ ነገሮች አሉ። አሁን እንደምታዩት አንዳንድ ነገሮች ክፍተት አላቸው። እና ሳውንድ ፕሩፍ የሚባሉ ነገሮች አሉ። ያገለገልን የድምጽ ማስተጋባት አንዳንድ ነገሮች አሉና ቅዱሳን እግዚአብሔር በብዙም እየረዳን እዚያድርሶናልና በቀጣይ ደግሞ አብረን እንድንሰራ አንዳንድ ነገሮችን ያው እንደምታዩት ያው መድረኩ እዚህ ጋር አለ። ይሄኛው ህዝቡ የሚቀመጥበት በጣም ትልቅ ሰፊ ቦታ ነው ጌታ የሰጠንና አብሮ ከመስራት ጋር በቀጣይነት እየጋበዝናችሁ ነውና ሌላው እዚህ ጋር አሁን ከኔ ዋላ የምናየው ቤተክርስቲያኗ ላይ ያለው ይሄ ምንጣፉ በጣም ተነጥፏል በቅርብ ጊዜ እና መድረኩ ነው በጣም ትልቅ መድረክ ነው እዚህ ቦታ ላይ ከዋላችን ከፍለፊታችን እዚህ ጋር የሳውንድ ቤት አለ ሳውንድ በአሉሚኒየም እና በመስታወት የተሰራ ሳውንድ ቤት ያኛው የመውጫ በር ነው የመውጫ በር ነው እዚህ ጋር እንግዲህ እነኚ ሳውንድ ሲስተሞች የተሰቀሉበት ቦታ አለ ጣራው እንደምታዩት ቆርቆሮ ነውና ሙቀት በጣም አስቸጋሪ ነው ሰው ሲመጣ በጣም ብዙ ይሞቃል እና በዚህ ቦታ ላይ ይሄንን ስትመለከቱ ከፊት ደግሞ እንዳለ እዚህ ጋር የኤሌክትሪክ ሲስተሞች አሉ እንደገና ከፊት ደግሞ በጣም ደስ የሚል እግዚአብሔር እርዳታን ያየነበት ቤተክርስቲያን ነች እና በጣም የሚያምር ነው መታችሁ መገውኘት ትችላላችሁና አሁን ያለ ነው ፊኒሺንግ ላይንን አሁን በተለይ ከኔ እዚህ ከኔና ከነብይት ኋላ ያለው መሳሪያው በዚህ ጋር ስለሆነ ሳውንዱ በዚህ ጋር ስለሆነ ተጋጭቶ በጣም እየረበሸ ነው ያለው ለዚህም አቀም ያስፈልጋል እና ሳውንድ ፕሩቭ ያስፈልጋል ወደዚህ አካባቢ ደግሞ የተለያዩ ነገሮች እየተሰሩ ነው ያሉት እግዚአብሔር በጣም እንደረዳን ለነነግራችሁና ጌታ ከጎናችን እንደቆመ እናንተም ደግሞ አብራችሁን ያላችሁ ቅዱሳኖች ከጎናችን የቆማችሁ እግዚአብሔር ዘመናችሁን ይባርክ ለነል ነውና በጣራ ላይ መብራቶች ያስፈልጋሉ የተለያዩ መብራቶች እዚህ ጋር መስታወት አለ በጣም በብረት የተሰራ በግሪን የተሰራ መስታወት አለ በጣም ያምራል ጌጡ እዚህ ጋር እንደምታውቁ ጣራው ትልቅ ነው ወደ 6 ሜትር ይሆናል ከ6 ሜትር በላይ እና በጣም ይሄ ለትውልድ የተዘጋጀ የእግዚአብሔር መመለኪያ ቦታ ነው ስለዚህ ይሄንን የእግዚአብሔርን ቤት ስንሰራ እግዚአብሔር በጣም እንደሚረዳን አምነን ጀመርነው ብዙ ሰዎች ከኛ ጋር አብራችሁ አላችሁ ብራችሁን እየሰራችሁ ነበር እንደው በእግዚአብሔር መንፈሶኜ እባርካችኋለሁ ቤታችሁን እግዚአብሔር ይባርክ እንጸልይላችኋለን እንግዲህ እያንዳንዱ ዙሪያውን የደረሰበትን ቦታ እየተንቀሳቀስና ሳያያችኋለን ተከተሉ ይሄን ይመስላል ቅዱሳን እንግዲህ አሁን ከአዳራሹ አዳራሹ አሁን እግዚአብሔር ሰውም እንደተናገረው ብዙም ይሰሩ ነገሮች አሉ ለአገልግሎት ምቹ እንዲሆኑ
የድምጽ ማስተጋባት ለመጣውም ሰው ኮንፈርት የሚሰጥ አገልግሎት እንድናገለግል የሚሰሩ ስራዎች አሉ። እንግዲህ እንዳያችሁት ይሄን ያክላል። በጣም ትልቅ አዳራሽ ነው። እስከ 3000 ሰው የሚይዝ ትልቅ አዳራሽ ጌታ ሰጥቶናል። ፕላስቲክ ወንበሮች ናቸው። ወንበሮችን መቀየር እንፈልጋለን። ምክንያቱም መተው ለሚገለገሉ ሰዎች ኮንፈርት እንዲሰማቸው ብቻ የሚሰሩ በጣም ብዙ ነገሮች አሉ። ቅዱሳን ሳውንድ ሲስተሞች ያው እንደምታዩት እንግዲህ አንዱ ትልቅ አንዱ ትንሽ ነው። እንግዲህ ድምጾች ይረብሻሉ እና እነዚህ ነገሮችን ደግሞ አብሮ በመሆን አብሮ በመስራት አብረን ፊኒሺንጎችን በተዋበ እንግዲህ የቤት የትውልድ ቤት ነው። ቀጣይ ብዙ ትውልድ መጥቶ የሚያገለግልበት ቤት ነው። እኛ የተሰጠንን ዘመን አገልግለን ነው የምናልፈው። እንግዲህ ይሄንን ይመስላል አዳራሹ። ቆርቆሮ እንዳያችሁት ኮርኒስ መደረግ አለበት። በጣም ከፍተኛ የሆነ ቦታው ከፍ ያለም ቢሆን አዳራሹ ጣራው ከፍ ያለም ቢሆን ህዝብ በጣም በብዛት ስለሚመጣ የመተፋፈን ብዙ ነገሮች አሉና ቅዱሳን የታረርቶናል አግዞናል። ግን ያለውን ነገር እንድታዩ በሚጎለው ነገር ከጎናችን እንድትቆሙ ነው። አሁን የውስጡን ፓርት አይተናል። ቀጣይ ደግሞ ውጭ ያለውን ፊኒሺንጉን እንዴት እንደሆነ እንቅስቀሳውን እናሳያቸዋለን። ተከተሉን። ኑ አብረን እና አሁን ውጭ ነው ያለነው። በመግቢያው በኩል በረንዳው እንደዚህ አይነት ጌት ተሰርቶበት በጣም በሚያምር ሁኔታ ከውስጥ ኮርኒስ አለው መብራቶች አሉት። በፊኒሺንግ ላይ ነው የሚገኘውና ይሄ የፍለፊቱ መግቢያ ነው። ከጥታ ከዚህ ከዋላችን አንስቶ ወደዚህ የሚገባበት ቦታ ነው። ያኛው ጀርባው ነው። እስከዛ ቦታችን ወደ 10 ሜትር ወደዛ አለ እና ይሄኛው የፊኒሺንግ ስራ እየተሰራ ነው ያለው። በጣም በሚያምር ሁኔታ ጌጡን ተመልከቱት። በጣም ቆንጆ ሆኖ ነው የተሰራው። እግዚአብሔርን አመስግኑልን። እናመሰግን ነው የመጣ ነው። ጌታ ይባርካችሁ። ታው ቅዱሳን ኦሬዲ ስራው እንዳላለቀ ስራ ላይ እንዳለን እንጨቶች ያወራሉ እና የእግዚአብሔር ሰው እንደተናገረው ዋናው በር የቸርቹ መግቢያ ያዳራሽ ዋናው በር ላይ ያለ በረንዳ ነው። ይሄን የምታዩት እየተሰራ ነው ያለው። እንግዲህ ስራ ላይ እንደሆነን የሚያመለክቱ በጣም ብዙ ነገሮች አሉ። ይሄኛው በዚህ ፍለፊት እንደምታዩት ቀጣይ በቆርቆሮ የታጠረው አጥር ጊዜያዊ አጥር ነው። ከዛ ወደዛ ርስት አለ። እግዚአብሔር የሰጠን ቦታዎች አሉና ቅዱሳን ይሄንን መልእክት በየትኛውም ዓለም ውስጥ ሆናችሁ የምትሰሙ የእግዚአብሔር ቤተሰቦች አሁንም ወደ እናንተ የመጣንበት ትልቁ ነገር ስራው አላለቀም እየተሰራ ነው ያለውና አብራችሁን የቆማችሁ ሰዎች የእስራኤል አምላክ እግዚአብሔር ቤታችሁን ህይወታችሁን ዘመናችሁን ይባርክ። በቀጣይ ደግሞ አብሮ የመስራት ከኛ ጎን እንድትቆሙ በጣም ብዙ ገንዘቦችን የሚጠይቁ በጣም ብዙ ነገሮች አሉና ትላንትናም ከኛ ጎን የቆማችሁ ሰዎች አሁንም ባለው ጥቂት በቀሩ ስራዎች ከጎናችን እንድትቆሙ ለማሳሰብ ነው። እኔም የእግዚአብሔርም ሰው ዛሬ ወደ እናንተ የመጣ ነው። ሌላው ይሄ ቦታ የእግዚአብሔር ቦታ ነው። እግዚአብሔር ለትውልድ ነው የሰጠው። ይሄንን ቦታ ሲሰጥ በዚህ ቦታ ላይ ብዙ የሰዎች እንቆቅልሽ እንደሚፈታበት ግራ የተጋቡ ሰዎች ወደ እግዚአብሔር መንግስት መጥተው የሚያርፉበት እግዚአብሔር በጣም የሚከብርበት ቦታ እና የእግዚአብሔር ስራ የሚሰራበት ቦታ ስለሆነ ይሄንን እንግዲህ እንደዚህ አይነት ነገር ደረጃ ላይ ደርሰናል። በአሁኑ ጊዜ የመጨረሻው ዘመን ስለሆነ ወገኖቼ እያንዳንዳችሁ ለእግዚአብሔር ስምና ለእግዚአብሔር ክብር ከጎናችን እንድትቆሙና አቅም እንድትሆኑ በተለያየ አቅጣጫ አሮንንና ኡር የሙሴን እጅ ሲደግፉ ድል እንደሚያረጉ በድል እንድንወጣ ዛሬ ቤተክርስቲያንን ከሰይጣን እኩል እየተዋጋ ያለው ፋይናንሻል በረከት ስለሆነ የፋይናንሻል አቅም ማሳጣት ስለሆነ እኛን ከሚያሽመደብን ነገር እግዚአብሔር ዛሬ እዚያ አድርሶናል። ነገም ደግሞ ሌላ ቀን ነው። ምስጋና ፕሮግራም ይኖረናል። ለምታደርጉት ነገር እግዚአብሔር በጣም መልካም ያደርግላችኋልና ሁላችሁም ይሄንን የሰማችሁ መልእክት
ከጎናችን እንድትቆሙ ብዙ አውሬዎች ብዙ ክፋቶች የሚመቱበት ቦታ ነው እና ይሄ ደግሞ በእግዚአብሔር ካልሆነ በማንም አይቻልም እግዚአብሔር ራሱ ያደረገው መልካም ነገር ስለሆነ በመልካምነቱ እግዚአብሔር ከሰማይ ይሄንን ተመልክቶ ከዘመናት በፊት ጣላት በየብስ የፈለገውን ነገር ሲያወራ እግዚአብሔር እኛን ለማሳረፍ ራሱም ደግሞ ሊከብር ይሄንን ነገር አድርጓል በጣም ያማረ ነው የሚሆነው እታችሁ ማየት ትችላላችሁ ውጭ ሀገር ያላችሁ አውስትራሊያ ኤሮፕ እንግሊዝ አሜሪካ ካናዳ በተለያየ ዓለም ያላችሁ ቅዱሳኖች እንወዳቸዋለን እግዚአብሔር ዘመናችሁን ይባርክ ጊዮን ዓለም አቀፍ የታምራት ቤተክርስቲያን እዚህ ደርሳለች እናንተ ደግሞ ቀጣውን ቀጥሉ እንግዲህ የምንኖረው ዘመን አንድ የተወሰነልን ዘመን ነውና እግዚአብሔር ባለ ጊዜ ያው የእግዚአብሔርን ስራ ስንሰራ በወንበሩ ፊት በእግዚአብሔር ፊት የምንጠየቀው ነገር ነው የሚሆነውና እግዚአብሔር ይባርካችሁ አደራ እንላችኋለን ከጎናችን ቁሙ ቅዱሳን ሌላው በተጨማሪ ለናወራው ምን ፈልገው ነገር በዚህ ጋር እንደምታዩት ያገልጋዮች ቢሮዎች አሉ እና አሁን ጊዜያዊ አዳራሽ ነው ጊዜያዊ ቢሮዎችን በጥቂቱ ሰርተናል ግን የኳይሮች የፓስተሮች አስተማሪዎች የዲያቆናት እዚህ እንደምታዩት እንግዲህ በጣም ከዚህ ከቆርቆሮ በኋላ በጣም 10 ሜትር ቦታ አለ እና እዚህ አከባቢ ጋር ቢሮዎችን መስራት እንፈልጋለን የሚዲያ ቢሮዎች አሁን የተሰራው የማምለኪያ ከቤት ኪራይ ለመገላገል ብለን እንግዲህ ያምልኮ አዳራሽ ነው የሰራ ነው በጣም ብዙ የሚሰሩ ቢሮዎች አሉ እዚህ ቦታ ጋር ቢሮዎችን መስራት እንፈልጋለን በጣም ብዙ የፋይናንሻልን አቅም የሚጠይቁ በጣም ትልቅ ፕሮጀክቶች አሉ እዚህ ቦታ ላይና ይሄንን መልእክት መታዩ ቅዱሳን በዚህ ቤተ ክርስቲያን በየትኛውም ዓለም በነቢይ መስፍን ዓለም ውስጥ እግዚአብሔር ባስቀመጠው ጸጋ በኔ ውስጥ ባስቀመጠው ጸጋ የተጽናናችሁ እግዚአብሔር ሲሰራ ያያችሁ ቅዱሳን ከጎናችን እንድትቆሙ በጌታ ፍቅር ላሳስባችሁ ፈልጋለሁ አሁን የተሰራው አሁን እንዳያችሁት ይሄ የአምልኮ ለህዝብ የተደረገ ህዝቡ መጥቶ እንዲያመልክ የአምልኮ አዳራሽ ነውና ቀጣይ ቢሮዎች መሰራት አለባቸው የተለያዩ ቢሮዎች መሰራት አለባቸውና እዚህ እንደምታዩት እንግዲህ ክፍት ቦታዎች ናቸው አልተሰሩ የሚሰሩ ቦታዎች አሉና በዚህም አቅጣጫ አይዟችሁ እንድትሉን እንፈልጋለን በመጨረሻ አንድ ነገር ማሳሰባችሁ አሁን በአለም ላይ የጠፋው ነገር የብዙ ሰዎች ትዳር የብዙ ሰዎች ልጆች የብዙ ሰዎች ቤት በሰይጣን እየተበዘበዘ ነው ያለው በጠላት እየተበዘበዘ ነው ያለው ፋይታችን ከአንድ ቦታ ብቻ ሳይሆን ከብዙ አቅጣጫ ነው ውጊያው ስለዚህ ብዙ ሰዎች ለረጅም ጊዜ በፍርድ ቤትም በተባለ እዚህ ይታረቃሉ ያልወለዱ ይወልዳሉ የብዙ ሰዎች ልጆች ከአይምሮ በሽታ ከተለያየ አቅጣጫ እየተፈቱ ያሉበት ቦታ ነው እና እግዚአብሔር ይህንን እያደረገ ነው ብዙ ትዳር ዛሬ ተበላሽቶ ነው ያለው ወገኖች ስለዚህ እናንተም ደግሞ ይህንን ለመደገፍና የእግዚአብሔር ሥራ ለመስራት አብራችሁ እንድትሆኑ ነው አሁን ያለነው ከቤተ ክርስቲያኗ አዳራሽ ጀርባን ያለነው ይሄ ግሪን ኤሪያ ሊሆን ያለ ነው እና ከዚህ ቦታ በኋላ 10 ሜትር ወደ ወንዙ ካርታችን የሚያሳየው ቦታ አለ እና ይሄ ግሪን ኤሪያ ነው በጣም ሰፊ ቦታ ነው ያለው እግዚአብሔርን ሥራ ለመስራት ሁላችሁም እጃችሁን ወደኛ እንድትዘረጉና እንድታበረቱን አይዟችሁ እንድትሉ እንጠይቃችኋለን እንደምታዩት ይሄ በጣም እዚህ ወደ ታች ውሃ ከወንዝ የሚመጣው ከከተማ የሚመጣው ውሃ ቦርቡሮት ነው እዚህ ጋር ወንዝ ዳር ስላለን ነው መታጠራለበት በግንብ ይሄ በጣም ብዙ ኮስት ነው የሚጠይቀው ብረቶች ይፈልጋሉ ሲሚንቶ በጣም ብዙ ይፈልጋል እንደገና በጣም ትልልቅ ድንጋዮች በጣም ይፈልጋል ሌላው ይሄ አሁን እዚህ ጋር መታዩት እዚህ አከባቢ ጋር ጎርጎድ ግሪን ኤሪያ ነው ግን ጎርጎድ ያለው አፈር ሸሽቶ ነው የሄደው ከዚህ በስተጀርባ ካጠር ነው በስተጀርባ ከቆርቆሮ በኋላ መሬት አለን 10 ሜትር ግን አሁን ወንዝም አለ ስለዚህ ይሄ ወንዝ አፈራችንንም እየወሰደብን ያለውና የግድ በግም በጣም በጥልቀት ተቆፍሮ በባለሙያተኛ ተቆፍሮ በጣም በብዙ ብረት ኮንክሪት በሚባል ነገር ይሄ አጥር መታጠር አለበትና ቅዱሳን ብዙ ስራ አለ
እንግዲህ የዚህ ቤት አገልግሎት ወንጌልና ወንጌል ብቻ ነውና እግዚአብሔር በብዙ አይነት መንገድ ይረዳችሁ ቅዱሳን ኢትዮጵያውያኖች ኤርትራውያኖች ይሄን መልእክት የምትሰሙ በሙሉ የእግዚአብሔር ቤት አው የእግዚአብሔር ቤት እንደሆነ ስራው የእግዚአብሔር እንደሆነ የትውልድ እንደሆነ ቀጣይ ላይ ትውልድ ሌላ ትውልድ ይመጣል ተከተሉን ዙሪያውን እንግዲህ ያሳየናችሁ ነው ያስጎበኘናችሁ እግዚአብሔር ይባርካችሁ ዚጋ እንግዲህ እጥላዩ የወንጌል ማስተማሪያ ቦታዎች ይሰራሉ እንግዲህ አሁን ያለነው ከጀርባ በኩል ነው ያለነው ዙሪያውን አስጎብኝተናቸዋል አሁን ያለነው በመግቢያችን በጀርባ በኩል ነው ቤተክርስቲያኗ አሰራር ይሄን ይመስላል ስንጨርስ ደግሞ በመልካምነት በጥሩ ምስጋና ወደናንተ እንደምንመጣ በቅርብ ጊዜ እግዚአብሔርን እናምናለን ቅዱሳን በአለም ያላችሁ ለዚህ ስራ እጃችሁን ዘርጉ 50 ሎሚ ለአንድ ሰው ሸክም ነው ለ50 ሰው ደግሞ ጌጥ ነው እና እንከፋፈልና እግዚአብሔርን ስራ እንስራ ተንፍሰን መግባታችን እጅ ቆርሰን መብላታችን ተራምደን መግባታችን በእግዚአብሔር ስለሆነ የምንጠይቃችሁ ለእግዚአብሔር ስራ ስለሆነ ሁላችሁም ለእግዚአብሔር ስራ እጃችሁን እንድታበረቱ በእግዚአብሔር ፍቅር እንጠይቃችኋለን እንወዳችኋለን ለሚያምን ሁሉ ይቻላል